بيت وجع، ما بيت وجع، ما بيت وجع. وي وي ابيت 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 بس بابر. በቀኛው ላይ አባዚር አባዚር ቆማ አታታዚር ሰላም አውርድ በቀኛው ተጣውቃል ተጣውቃል ዎ አቤት ቅዠት አቤት ቅዠት አቤት ቅዠት ጭንቅላቴ የቅዠት ቋት ሆኖ መቅረቱ ነው እንዴ? አዳር አይበለው አዳር አይበለው የመኪና ያጦሮምባው ያግርግሩ ያስረፍጩ አረ ምኑ ቅጡ አዳር አይበለው አቤት ቅዠት አቤት ቅዠት ቢያት ቢያት ነው ይሄ አንተ ታውቃለህ አንተ ታውቃለህ ሰማይን አለባላ ምድርን አለካስማ የዘረጋ ጌታ ታለመን ታለመን የነነዌ የነባልኤ ስባአ የነባልአም ጌታ ታለመን ታለመን መዳን ያለም ታለመን ክርስቶስ ተለመነ አው አንተ ታውቃለ ኢየሱስ ተው ተው የማርያም ልጅ ተው ተው እንደማይሆን አታርገኝ ተው ተው የማርያም ልጅ ነው ግን ይሄን ቆሽት ማክሰልህን ተው ተው የንጨጓራ መላጥ የሚልበሽን አንተ የማርያም ልጅ ይሄን አንገት ፈትሮ የሚያለበሽታ የት አመጣህብኝ በል ኦ እቺ ማንኳን ለጄ መታጠቢያ ላፌም መግሙጥ በጫት በቃኝ ወይ የከተሜ ኑሮ አሁን ይሄም ኑሮ ነው እዲያ አሁን ኢየሱስ ተው ነው የማርያም ልጅ ተው ተው እንደማይሆን አታርገኝ ኧረ ተው አይ ቆም ይሆንም በእንቁላል ባሉ የሚያቦኩት ፈጣሪ ማሮት አይዞት አይዞት ፈጣሪ ማሮት ይሄ ነገር ቆም ይሆን እንዴ ለአንድ ቀን ብዬ ማንስ አልገባ በእንቁላል ባሉ የሚያቦኩት አረ ወዲያ ቀመጤ ሚኪያስ አቢ ግራ ጋባኝ እኮ ለምን ግራ እንደገባኝ ታውቃለህ ሁለት ኤክስትሪም ነገር ነው ያየሁት አንደኛው ነገር አሁን ዝርዝር ነገሮችን ስሰራሪፍ ነው ድምጽ በጣም ያምራል ሳትጨነቅ የሚወጣ ድምጽ ነው ያለ እንደዛ ግን
من جزء باري لسرانة سبوا وطعت رشي تنيا نو يكرمو سونا يكرمو سونوك يكرمو سو لوريس اجاي قبر مرين تنيا او جن جزء باري جزء باريو راسو باقالو من دلو لك عنداني ودو تعتنا تيدالة لتسرى سبكو راسو عنداني دمو شماغ اللي هون عالو تككلانيا شماغ اللي هون عالو مالتنو انا اندي بتككل ادمياتشون عوك اخ انتن يا مسرات نغير يلوم بقى لك ستتامم انتن تلالا كذا قد قنا ملست دمو دمبنيا ود وطاتنت تملساله عنداني دمو ود شمغلناو تهدالنا اندزي طرت نو يالالله انجي دمصه بطام عارف نو زرزر نغروچن سسرى بتلي بطام طرو نو بقى يا انداندوان نغر قرسنو ود ليلاو نغر متتلالفو سن ودجوالو جن انتنون جن ادميون ليلن على يوتمني ما نوع كاركتره سم؟ زرف. ها؟ زرف. أبي يزرف. أبي زرف. لكن مثلاً لكن مكناتهم ترد ترجع على سعيهم يا شماغلي يا يقد أرسو يوندو موصول جوش بيتني متاعه كتما بتأم أدي سبا غرغر يا أدي سبا مكت يا أدي سبا مقب يا أدي سبا منامن ألتسمع ماو. نا أول مثلاً أخزيري ما رو ستل. يونا نقدر يو غربي تاتو تهجاني منام ميبالو سويه يمي أسلوتن سالنو. غزيري مارو يانن كلا وق لالام لمنان ببو تياترون كذي وفيت لا يوسونونجي لا لا يوسو يادنا كمن يالنو. غزيري مار ما أنن ميلو. يا سالونو بتلنا بتل على بالزادة ما باتلو ترونو. تنش كوميك ريليف ميسات أندام كونجو يكملي تياترم كعايز أجا لالا بلو كرموسو اليوم لجوسي متى كل جوجار يتدرجون يكأن ولو يفيلم تاريخ منامن متوسي نقرأ ولا شو ما قلناه يتدرنا برو بتأم مياسك فارتنو نقدرن براس هاتشو ترودمس الله مسين دالتشو كلاريتي على تروليوت أميشل قن برام بالغت هام نقدرنا سويه يرمي كل لاتشو سنتنو يميلون نقدر بدم على يوم يان دان دان نقدر دمو تاسايينال تقويال بوز رجيم بوز توزيدال يباكن بال تملكاتين تاتقوال الليلة بوتا ماسبي جمرال نيوم تلو هلو ليوت ايشلال بغيراتهم تلو تلفاتا ساستو جزي ميسفل غم بيشا بوز يوسك بتير تلو نبار لما ننيوم بوت اتلال ناورال ميكياس يابي يزرفو ديالو جيهاد اللم يهوني هونو وطاو تشاون تو يماريم لج متلوها كزات اكزي ماروت كسوتش يلومكو. الله رحمه. كلاي جمرو. أبادير توماس هدرالو. بكنيا ولين بكنيا ولين أبادير أبادير توماس تصدير سلام أورت بكنيا ولبلو خزاي كتلال مارثنو كارك. توفون مال مساعي. Anyway بزوجو توش لاي. improvise تارك نبر. عون تصفيشة تهاستيت هي رجيم بوزي ميوس دبب مكنات على ما تناطنو. يعني اللي مش فني تتكلم باتشو تكنيكوش ناتشو. يا من هذا الرقم مثلا يا بحر ينور سبتك كل. نتاقينيو على الدرقهم ستقابا ياسايهن عبي يزرفو المسلونيو نبر اندوم انتني مسلو قابتو ياسارو انيس كواجرا شو مستاتشو المسلونيو بوحالا بانتنو بهونو ديالوغوش ساتشو اندونو انتن عالكوين نا يساتهن نگر سونا مسلم نا يا عالمزاقا جيرت كاركترون عالمانيت وهم داقمو منالبات قديلش انتم منالبات ليون يشلال عالاوكم نسو نغروش ناتشو انجي عاقم سلالي اللي هادلو عاقم اندال لبادن بياس تاوكال رغيت ان يمتون باتشو بوتاوش لاي تاملكاتشو راسو ستازنا نو ستاسكو نبرا رغيت ان يمتون باتشو بوتا لاي هممون انا كا ماريام نجي مموغتو باسم بوتا رغيت ان يسلال نبرك بطان پرفكت نبر انا اسو ستملسو تاو ياسو ستل لقامي تاملكاتشو رياكتا درقو لزانو عاقم اندال لبادن بياس تاوكال قدم ده سوالو دمسن بتاع مورك يونا دمسنو بدن بيميو تاع دمسنو جن قصة بحر وارتا جنيو عودو بتككل على تسرع منا من سلزي داك أمهار اللي بيتش عودكو لما من يوم ملك مدن كات كده ديك أولا وتيتين نكرال نزانو نجارو أنا بتشنجا بيتوار هني على كرم لما أوقاتو هلو يدا ورك درسولين بيجت أرالو لما أوقاتو هلو يدا ورك درسولين جلالو يسمعني الكوماندر كيسو أنا كزياتم نقدر نكلم أنا كزياتم ما ليدم أنت من بيتناش أنا كزياتم ما ليدم من إرسابة إرسابة دايما لون إرسابة تنقريات هاللو قريات هاللو قريات ما بردلو استقلية أنت نصوص كبريات هاللو نه
ይሰሙኛል ኮማንደር ቄሱ ኤልሳቤትን ገድያታለሁ ያቶ ላፎንሰሪን ብቻኛ ወራሽ ሆነ ብዬ ነበር ያጠመርኳት ሆነ ብዬ እኔ እሷ ማጥመድ በጣም ቀላል ነበር ምክንያቱም እድሜ ዘመኔን ሙሉ ምን እንደምትወድና እንደምትጠላ ሳጠና ነበር የኖርኩት ሀብታቸው የኔ እንዲሆን ስመኝ ሳቅር ነበር የኖርኩት አጋጣሚ አቶ ላፎንሰሪ በጠና መታመም የቅድም መሳካት አበሰረኝ እናም ኖርማንዲን ለታቀደበትን አጋጣሚ ፈጥሬ ኤልሳቤትን አጠመርኳት በፍቅር አከነፍኳት አሳበርኳት ከዛ በኋላ ከኤልሳቤት ጋር መኖር ቀደው ስላልነበረ ሆነ ብዬ ለሽርሽር ዝዤ መጥቼ ገደልኳት ኤልሳቤትን ገደልኳት ምን ነው ዝም አላችሁኝ አስተባብሉኝ እንጂ አባባ ቄሱ ኤልሳቤትን ገድያታለሁ አሁን ነው ስክሪኑ ያለበትን ቦታው ስጀ ሳይወጣለሁ ከዛ በፊት እነዚህ ወንጀለኞች ይያዙልኝ ኤልሳቤትን ገድያታለሁ ሴት ኤልሳቤት አይደለችም ምን አውቃለሁ እና ያወቁሁን እንደዚህ የሚሉኝ ራሄል ረምን አይነቱ ሙትቻ ነኝ ረምን አይነቱ ከንቱ ነኝ ለካ ለማፊያ ቡድን መሪ ነበራ ታሪኬን ስናገር የነበረው እርሶ ነበራ ታሪኬን ዘግዝኮ የሚናገሩት አዎ ብራቮ ኮማንደር ብራቮ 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 እናንተ ነን አግታችሁ በሀብቴ እንደፈለጋችሁ አትሆኑም እውነት ተረብ ምንድን ነው ልክ ምንድን ነው ምንድን ነው እናንተ ነን አግታችሁ በሀብቴ እንደፈለጋችሁ አትሆኑም እውነት ተረብቃ አትቀርም እናንተ ነን አግታችሁ በሀብቴ እንደፈለጋችሁ አትሆኑም እውነት ተረብቃ አትቀርም እኔን አግታችሁ በሀብቴ እንደፈለጋችሁ አትሆኑም ማሁን በየነ አቤት አረለም ስም ነው አ ነው ከፍ አርገድም ነገርኝ ነው ቁጥር ስንት ነው 89 89 ኦልራይት ናሁም ጥሩ ነው ጥሩ ነው ጥሩ ድምጽ አለ ጥሩ ስሜትን ባህሪውን በብስጭት ለማውጣት የሞከርካቸው ነገሮች በሙሉ ጥሩ ናቸው እንቅስቃሴዎች ጀስቸሮች በተለይ ኮማንደሩ ሲጠመዝዝ ያለህን የምታሳየና ስትወጣ የነበረ ኢሞሽን ጥሩ ነው ግን ያው ጸጸቶችን ስናነሳ ደግሞ በጣም ድምጽ በሚጮህበት ወቅት ቃላቶቹ ይበላሉ ወይም ይጠፋሉ እኔ መጨረሻ አካባቢ ነው ኮማንደርን ያወቀው ኮማንደር ስትኮ ማን ማን ነው የሚለው ኮማንደር ቄሱ እንደውም ኮማንደር ቄሱ የሚባል ነገር ስም ያለ ነው የሚያሰኝ ኮማንደርን ቄሱን አንድ ላጣምረ ያሁን መቼና የት የሚለው መቼት እንደሚዘው ቄስ ኮማንደር ያሉ ነበር መሰለኝና በጣም ከመፍጠን የተነሳ ድርብርብ አረከው ያ ደግሞ በኃይል ስለምትጓዝ ሞኖቴኒክ ያረጋል አንዳንዴ ደግሞ ረገብለ አሁን ስለ ልጅቷ አገዳለ እንዴት እንደገደልክ እንዴት እንዳረክ ቀስብቀ በፍቅር አጥምጫት እንዲያርኪ ቀናምን ገደልኳት አይነት ብትለን አንዳንዴ አንደኛ አንዳንዴ እኮ በኃይል ብቻ መወጠር ጭንቅንቅ ያረግና ቦታ ያስታል አንተም ይደክማል በጉሮሮ ብቻ ስለምትጮ ወደ ሆድና ወደ ደረት እንደሌሎች ስለማታግስ ገባው ደግሞ እዚ ይጎዳል በዚህ አይነት አጫውት ሁሉ ጊዜ የምትጫወት ከሆነ ጉሮሮ እንድን ከዘዘው ስተነገር እንዴት እንደናጩ ማለት ተጀምራል እና ያ ድምጽ ከመበላሸቱ በፊት ወደ ታች ወደ ደረት ወደ ሆድ በተወዘደው ጥሩ ነው ብዙ ተወዳዳሪ ስላሉ ብዙ አስተያየት መስጠት ባይቻልም እስቲ ሌሎች ኢነርጂ በጣም አሪፍ ነው ግን በቃ ምን ነገር አለበት የማስበው ምንድነው ታውኔት የመድረክ ላይ ሲቀርብ ልክ እንደ ሙዚቃ ነው እኮ አይደል የሆነ ጊዜ ሪትሙ ይፈጥናል የሆነ ጊዜ ረጋ ይላል ወደ ላይ ተወጣለ ድምጽ ከፍ ይላል ረገብ ይላል ይሄ ሃርሞኒ ነው የሚያሳምረው አንድ ደነስ ግን ከሆነ የተወሰነ ሰዓት ይዘናል ከዛ በኋላ ግን ሌላ ነገር እንፈልጋለን ይሄ መሰረታዊ ችግር ያየው ተሱ ነው ሌላው ተስፍሽ ባለው በጣም ነው የሚስማማው እኔም የተጨማሪ አስተያየት የለኝ እስማማለሁ መልካም እድል በጣም እንጂ ኦ ወደድከው ኦ a woman is as old as a field አንዲት ሴት ወጣት ነኝ ብላ ካሰበች በቃ ወጣት ናት ኮሌጅ ገብቼ ነበር እ ሳድግ ምን ለመሆን እንደምፈልግ ነው የምትጠይቀኝ የአስራት አለቃ ራስ ሲጋብዘኝ ጭንቀቱ ሊገለኝ ደርሶ ነበር አብዛኛውን ጊዜ ማሳልፈው ከትንሹ ጂጋራ
አው አማን አድጓል እና ለከተላልክ ሰዎች ጋር ቁጭ ብሎ እንደ ተላልክ ሰው ማውራት ምችል አይመስለኝም ነበር ለማንኛውም ሄድኩ እና የት ቢያስቀምጡኝ ጥሩ ነው ከሰውየው አጠገብ ሲያወራራለሁ ሲቀልድ ቀልዳለሁ ሲስቅ ስቃለሁ ብቻ ምን አለፋ ለረጅም ጊዜ የማቆያህን ዘና አብዬ ነበር የክበቡን ቀልድ ታቋለህ ማነ ከየት ነህ ወዴት ነህ ሚለው እኔም ራሴን ጠየቅኩት ማነሽ ከየት ነሽ ወዴት ነሽ አልኳት በል ነገር አታካብድ ሰውን ሰው ያረጋው ስራ ነው አይደል እንደሚባለው ያኔ ገና ኮሌጅ እንደገባው ራሴ ማግኘት ፈልጋለሁ እገሌ መባል ፈልጋለሁ ስለ ምን ቢለኝ ጥሩ በርሃ ወልደሽ ቤንዚል አፍልቂ አሊያም ግን የኤድስ መድኃኒትን ፈልስም ከኔ ትከሻ ላይ ግን ውረጂ ሰዎች ለምን ይመስሉሃል ሀሜት የሚወዱት ስለሚያዝናናቸው እውነት ለመናገር ጥሩ ታሪክ ሁሌም አሰልቺ ነው ለምሳሌ አንድ ሰው የብዙ ሰዎችን ሴት ረዳ ቢባል ምንም ደንታ የለው ነገር ግን አንድ ሰው የብዙ ሴቶችን ባለትዳር ሴቶች አማገጠ ቢባል ማን ነው ባኖቻቸውስ የት ሄዱ የሚል ሳቢ መጠለል አመሰግናለሁ አያልቅም ብለሽ ነበር እንዴ አኮ ያልቃል የሆነ ነገር ከተጀመረ ያልቃል አይዞሽ እግዚአብሔር ይመስገን አለቀ ያልቃል ድምፅሽ በጣም አሪፍ ነው ሜሮን በጣም የሚገርም ድምፅ ነው ያለሽ ግን ቅድም ስጀምር እንዳልኩት እንዲያልቅ ከሆነ የምትፈልጊው ግን አይሆንም አይደል እንቅስቃሴሽ ያስታውቅ ነበር አይንሽ ከፍ ብሎ ያየነው የተወሰኑ ጊዜያቶች ናቸው እዛታችን የምታዩ ወይም ወንበሩ ላይ ያስቀመጥሽውን ሰው በተደጋጋሚ ታያለሽ ተመሳሳይ እንቅስቃሴ ትርጉም የሌላቸው ምናምን እዛ ጋር ትያለሽ እዚህ ጋር ትቀመጫለሽ ለምን ተቀመጭ አይታወቅም ለምን ተነሳሽ አይታወቅም እንደሱ አይነት ተመሳሳይ ነገሮች በዙ ድምፅሽ ግን በጣም የሚገርም ነበረ ያነሳሹ ርዕሰ ነገር ግን የሚያጫወትሽ አሉንም በቃ ተመሳሳይ ትሆን ተመሳሳይ ስሜት ተጀምሮ እስከሚያልቅ ድረስ ሳልናገር ማለፍ የማልፈልገው ነገር ይሄ መድረክ እንደ ሌሎች የጥበብ ሚዲየሞች አይደለም ታው የሚባሉ ነገሮች አሉ ለመድረክ የማይመረጡ ቃሎች ተጽፎ ሲመጡም እንኳን በሆነ ነገር አሽሞንሙነን የምናልፋቸው እንጂ ፊት ለፊት የማንላቸው አሁን ይህን የምናገረው ላንቺ ሳይሆን አሁን በስቴጆቻችን ተለምዷል በጣም እጅግ በሚያሳፍር ሁኔታ መንገድ ለስንሰማው ይቀፈን የነበረ እናት ስድብ ሁሉ መድረክ ላይ መስማት ጀምረናል አሁን እና ይሄ በጣም ላንቺ አይደለም እሺ እንማወራው ታቡ የሆኑ ቃላቱን መጠቀም አሁን እንደ ሙያ እየታየ ነው የስቴጅ መድረክ ግን እነዚያን ነገሮችን ይጸየፋል እና ሲያጋጥመንም በሌላ በአማረ ቃል ነው የምናልፋቸው እንጂ እንደዚህ ፊት ለፊት ፍጥጥ ብሎ ባይቀርቡ ጥሩ ነው መልካም እድል ሜሮን እሺ ሜሮን እኔ ወድጅሻለሁ የሰራሹም ስራ ሴትዮዋን ኤሌጋንት ለማድረግ የሞከርሹ ነገር አረማመዷን የሞከርሹ ነገር ምናምን ጥሩ ነው ድምፅሽም ያው ምንም አሪፍ ነው በዚህ ሁሉ ፍርሃት ውስጥ ሆነሽ እንደው ባለቀልኝ ባለቀልኝ እያልሽ እንኳን ድምፅሽ በገዛ ራሱ እየወጣ ይመጣ ነበረ እና ድምፅሽም ጥሩ ነው እኔ ግን የስሜት ለውጦቹን ማየት አልነበሩት እኮ በደንብ የሚወጡና የሚወርዱ ለምሳሌ ስለ ሰውየው ስታወሪ ይሄ ዳቦ እየቆረሽ ምሰጭ ቦታ ለካ ዳቦ እየቆረ በጣም አስደንግጦሽ እኮ ነው እሱ ነገር መውጣት የወሰንሽ እኮ ለዛ ነው ስለዚህ እሱ አሁን ሌላ ስሜት ነው ስታረጊ የነበረው ነገር እዛም ጋር ሌላ የሚመጣ ስሜት ነበረ እነሱን ስሜቶች የምትለውጭባቸውን ቦታዎች በደንብ አጢነሽ በትክክል ወዴት መሄድ እንዳለባቸው ስላልተረዳሽ ነው እንጂ እሱን ተረርተሽ የስሜት ለውጦችን በደንብ ብትጫወቻቸው ኖሮ በደንብ ትጫወቹ ነበር አንዱ እሱ ነው ሌላው ሳቅሽ አርቲፊሻል ሳቆች ነበር ብለው የሚያልፉ በደንብ በቃ የሚያስቅሽ ከሆነ በደንብ ሳቂው አትደራርቢያቸው በቃ ይሄ ጥርት ጨርሽ ጭርስ ከዛ ሌላ ስሜት ሲሆን ደግሞ ወደዛ ሽግር ፖዞች ቆጥሩ ናቸው ስሜቶቹ ናቸው እንትን የሚሉት ተመሳሳይ ሆኖ ይሄዳሉ መመሳሰል የለባቸው ስሜቶች ማለት ነው እና አንድ ቶንሽን አንድ አይነት ነገር አደረገብሽ
ጀስቸር በጣም ታብዥ ነበር እጅሽ በጣም ሲጨንቅሽ ነው መሰለኝ በቃ ይወራጭ ነበር እጅሽን እሱን አስቢበት እሱን አስቢበት ገጻባሪዎችሽን ያስቀምጥሽበት ጀርባሽ ሆኑና ባብዛኛው እንዲስቲ እየተገለበጥሽ ፊትሽን ሳናየው ቀረ እሷማ ተቀማታልኩ ለሷ ለመሸፈንማ ግን እንዳይገለብጥሽ አድርጊ ባርኔጣውን ሰጠሽው አው የለሽም ከኔ ጋር አይደለሽም? አረ ያዘሱ እንጂ አስቀምጠሽው ወንበር ላይ አይደለም አይደለም ጥሩ ለሱ ሰጥቼ አው የባህሪ ድምጽሽ ክሊር ነው ይስማል ግን ባህሪ ውስጥ እኔ የመረጥሽው እንትን ለሞኖሎግ ብቻውን ለመጫወት የሚያስችል ፓርት አልመረጥሽም ብቻውን ለመጫወት ጥሩ ሞኖሎግ ኖሮ ያንድ ግለሰብ ሆኖ አጫውት በርካታ ባህሪ የሚያሳይ ነገር የመረጥሻል መሰለኝ ድምጽሽ ክላሪቲ ያለው ጥሩ ነው ድም ይስማል ሌሎቹ የተጠቀሱት ነጥቦች በሙሉ እነሱ ተቀሰውታል ሳቁ አርቲፊሻል ነው በደንብ መደመጥ አለበት ቁርጥርጥ የሚል ድምጽ ትንፋሽ አለው የምክንያቱም የድምጽ ኤክሰርሳይስ ምንሰራው አንዳንድ ጊዜ አየር ባንድ ጊዜ ስበን ጥሩ ረጅም ዳያሎግ እንድንል የሚረዳን ነው ያንን ባለማድረግ የተነሳ ከፍርሃትም ጋር ይቆራረጣል እንግዲህ ውጤቱን ወደ በኋላ እንመለከታለን መልካም እድል የኔ ፍልቅልቅ ውበቴን ማየህ ምን አልልኝ ባደረገሽ የሚያስቧት ሳይሆን የሚያዝኑላት ሚዳሯት ሳይሆን ሽባነቷን የሚነግሯት የቸገረው ሆኖብኝ እኮ ነው ፈራው እኮ ታለሚ እንደ ሎሬቱ ሸሽግበት ጥጋጣው ጊዜን ፈጥሮ ዘመንን ቢወልድ የታለሚ ጨዋታውን የማይበርድ ነት ፈራው ለታለም ሽሽግበት ጥጋጥ ምጸናበት ልባጥ ፈራው እግዚአ አዳም ከትዕቢት ተጋብቶ አዳም ከእብሪት ተቧክቶ ዘመን እሳት ወልዶ ትውልድ ፍመት ወዶ እብሪት አይን አውጥቶ እቶን እሳት ፈጥሮ ነዲድ ሆኖ ጎልቶ የስሜቱን ጠብታ የኃጢአቱን ምራቅ ላይ መለስ ነጥሮ ፍመት ፍቅርን ገሎ ምስኪኗን እህቴን ሰለባ ሲያደርግሽ ላትቀበይ በግድ ክፋቱን ሲግትሽ አንቆ ተናንቆ ስትጨነቅ ነፍስሽ ልቤ አብሮሽ ያለቅሳል ንታነሜ ልቤ አብሮሽ ያለቅሳል የማይታሽን በአበን አይኖች ይብዘዝ ያመቅሽ ወርግማን በእኔ በኩል ይድረስ አበባዬ እኔን ታለሜ እኔን ብርሃኔ እኔን ታለሜ እነዚህ ውጆች ቶ! የዘመን አተላ የዘመን ቆዣዣ
يا زمن مرارة يا زمن تقرشة ወንዶቹ ሴቶቹን በደንበሩ ለት ሳይ ለዝንቶ ለምነው ቱጣ ድግት መደራት ለበል ብራብ ትታበት ስዛት በጥማት በጠኔ ይለውቁ እጅ አለም ትክሰ በቅ በቅ አጽዋት ይድረቁ በመሳቀቅ በትር بمساكك بدر هيوان وان زيارك دو هزي دنا دستا مكابر يبدو تسموين يالانجو جارك عم تتاسر القوتشو كواك بتير قفو الدومان بافرت غان نميروفو غان نميروفو كفن ميرف تو يا زمن عتلا يا زمن قوشاش يا زمن مرارا يا زمن تكرش بعد بميشتون با انجتو اللي عرق ستا شكتر عمس سككا سيبوكا ለምን የሚያልቀስ ብራኑ የሚያምባ ጨረቃ ትታዘር ፀሐይ ደም ትቀው እጅ ሄርሜላ ሙገሳለኝ ከተቻለ እሺ እሺ እሱ የዘመን ክስተት ናት ምን አልባት ምድራችን እንደ ኳክብት ብርት ብለው የሚጠፉ የጥበብ ኳክብቶችን ታስተናግዳለች ግን እንደ ጨረቃ ያበሩ እንደ ፀሐይ የደመቁ በጥበብ ሰማይ ላይ የማይነጥብ አሻራ ማቅለም አንድም ሙቀትን አንድም ጸጋን አንድም ደሞ መስጠትን ይጠይቃል በመረቁ ቂያኖስ ውስጥ ስትወኝ እንቁራሪቶችና አሳነባሪዎች ያለረስታቸው የከተሙ ይመስላችኋል ቃላቶችን ስንኞችን በየተራ ስታናኝባቸው በሷ መጣራታቸውን የሚወዱት ይመስለኛል የልቤ አለ ክርስቶስ ማናታቱልኝም ወዳጆች እሷ የተስፋዬ ራስ የወዳጅ ልጅ ዓለም ፀሐይ ወዳጅ ናት ሄርሜላ በጣም ነው እናመሰግነው በጣም ዓለም ፀሐይንም የገለጽሽበት አገላለጽ በጣም ያብር ነበር በጣም ቋንቋው ደስ ሲል ነበር የገለጽሽበት መንገድ እንደው ምን ነው ነው ቆም ያሰኛ አይነት ነው በጣም ደስ ሲል ነበር ዓለም ፀሐይ ደግሞ ይገባታል እኔ ባጋጣሚ አንድ ጊዜ ነው ለማግኘት እድሉን ያገኘሁት እና ከትወናዋን በላይ ከግጥሟን በላይ ስታወራ አንባቢነቷ በሳልነቷ በጣም በጣም ነው የቀናውባትና ጥሩ ገልጸሻታል በጣም እንዲም ስለገለጽሻት በጣም ነው እናመሰግነው ወደ ትወናሽም ሴት ትወናሽንም ወድጃለሁ በተለይ ስሜትሽ ስሜቱን በደንብ ነው የተጫወትሽ ምንም ቢሆን መድረክ ላይ የተጫወትሽ ስለሆነ ስሜቱስ ብትገቢም ኦዲየንስ ግን አለ ኦዲየንስ ሁሉንም ነገር መስማት ይፈልጋል ጥሩ ነው ድምጽሽ በጣም አሪፍ ነው ስታስተዋውቂም ድምጽሽ በጣም አሪፍ ነው እንዱም ስሰሪም አሪፍ ነው ችግሩ ስሜት ውስጥ በጣም ስሜቱን በጣም ስትጫኘው ወይም በጣም በወረደ ስሜት ስትሰሪው ቃላቶቹ ሙሉ ሳይመጡ ይቀራሉ ምንም እኛ ጋር ማይደርሱ ማአት ቃላቶች ነበሩ በዛው በጥሩ ስሜት ሆኖ ቃላቶቹ ግን መምጣት አለባቸው ቢወርድም
كيف سيل دمو يارتكليشن شكر نبرة بتأم ستاوجو إن هي بلق صو ستناجرو كرت الملك على تنبرة عندنا دمو هي الجيش بتأم بتدقى جامي الميلون نجار بدهم كونسنتريت هادرجش سميتو ميفلقون بتشا عدرجي قبتهن يعني يلك صونا جرسي متاع اللي هو سيمتاع بس تشتو سيمتاع وتشتو سيمتاع عند زا عند متوني يجوان يالجن عينات شن دايسبو كليلاو سراشيلك عينات شن وده جس شرشن دايسب تنك أكيد ما درج على بيش ليلاو نجار إني بتعملي ودركت هرميلا ترونو دالتشوم يتبقى الناتي تبقى نجستي ونتشونا أرضي سالم سعيد وداجون بزيهاي نت بزيك على تارنك عشان جيم بتروبر نعم ترو عنش راشيس أفشكونا بتأم بعد أتفرجت تروبر ينورش على بياس بالو بترو من قد عنش تشعل ممكن سير ممكن يعطون بثي ترو علم بتوانا النت بعد زجاج النت بس أهف النت نحن ربما بركات هاي تبقى درجة توشين بممرات جيك بتاعهم تلقى استوات سواء درجة تلاقي سونات سواء ما مقصني من المودل وقدرسون لالفوت هاي مستمتات كسواعر يمسرات ودل قط مسلنا برا يعني كن قال بكت تتقبل علونا إن كان ما مقصات باكشوس لا أرتسلم تاول إن نيت أوت شبتن أشوت بل على الفيلم بيون للتلفزيون دراما بيون ديت ورك مسلاش بوست نيت أوت شو يوست أوت نيت أوت شو يوست أوت أصلا نيت أوت شو بمولو لك هارلش ملمالت بقى مش شجرة لكن مسين ده لشو أرادني أو غرقد داسلا ليلا لتمال كاشلونا جنا كجمرو جمرو عدم متى ما قعدت أمي هونو أنا بسألتنا بس توبت بوتا عنيت وتأت أوت هون برنا كلهم قالوا توني توم بمولو أو قالوا. سلما كون بدم بتكتاتي يشالو جن. أيدم نس يمولاو تنو. كنا كم جم مريو ستنقري كفوتوغرافو قار ستنقري. منم نقرأ اسمم. أنت جن يتش أوصي نكونجونو. بتعرفنو. ندم سميوت أبد من قدي قدم الفلق على بتم كناتهم. يمتنقري ونقر ي. قالاتو تش لتملكاش دليفر هونو. وتلعلفو. تملكاش كلا دمتو. من المواجهة الملك وانا بملكتك وانك عندما من ناقر سونو يهون شونا بابزا نيو مكنياتهم بسميتش جان مولو لمولو برفكتنو انتونوغا اللي جتوهم سسارة بزوال تقبلكتهم اندى لوريتو الششق بتقاتو متنابت لباتو بيتروس نو لوريتو لوريت سلس عفو بيتروس ناج ابونا بيتروس ناجو الششق بتقاتو متنابت لباتو ميلو تنجي لوريتو الششق بتعلاتو زالت أفيو هيس أفو يهونا مثلاً يلاندو تاتيونال لسون بليلك زي سرباتيو ترونو وين من ده أبو نبيتروس ششق بتقطع وبتدي ترونو ده لوريتو كم بتدي ممكن ياتهم زالت مي مثلاً وسونو بترفقن ترونو يمشينش ترونو ياو قالوجن ما 50% بلاي عيد دمته كأكون بتسويش كأكون بلكتن 50% بلاي التسمة مال دمو في الأرجش المال بتياتر عون كده من تبعه لفيلم بيهون لتلفزيون بيهون من ممكن يدلو عون تلف بتلفزيون تامل كاتشو سعود بتأوني ميودوت رجعت أني عندي من غريش مانو ممكن ياتهم بدهم بدرس أشوال لا تيجين دسموني لبعد بسي بدهم بمبورور لبعد لما سالي نفسي ما رجعش فكي سيل ماك أساتو لاي فوق لاي متشرش على لصو يسمال في تعلم صو وكل يسمال هي تكنيك بروجكت مارك بدم بدم تورون ديسما مان شو كاشو كم بيون غنتام بيون تملكاش قال سما يهون مار اسو لاي نو تشغر بي ما سبو ليلو هي عارف نفس يتوانا نفس يالش يا اتيالم صيان راسو ستتاو مانو ستاكربو يالش اكسبريشن بتاعو ني ميغرمو يا توانا نفس اندالش بدم بيستاوكال ይሄ ሁሉ ነገር ኖሮሽ ጥርስሽን ገጥመሽ ማለት ባህሪ ያለብሽ ሲተላለፊውማ ምን ይብለሽ የምትዩ በጣም መጥፎ ነው አፍሽን ከፍተሽ ሰሰሪ ነው በደንብ የሚወረወረው ይሄማ በቴሌቪዥን አፍሽን ገጥመሽ ጥርስሽን ገጥመሽ የምትያቸውን ነገሮች ናቸው ደሞ ድምጽሽን የሚወጡብሽ እሱን ነገር ለምን እንደያውንብሽ እሺ ይሄን አቀምሽን ያጠፋብሻል ሌላው የእግርሽን ከዛ ላይ ከወረድሽ مجمل بتأم مدرك ينفلقوا، عند زي أنا acting بتأم كبارنو، هي راسنا عصرو متجاوت، يفلق إلا إج
ምናምን መንቆራጠጥ እሱን አስረሽ መጫወት በራሱ ሪስክ መውሰድ ነው በጣም አሪፍ ነው ከዛ ላይ ኮረድሽ በኋላ ግን ማመን አለብሽ እሺ ከዚህ በታች ሽባ ነቻ እግሯ የሚጎተት ነው እንጂ ራሱ የሚሰበሰብ አይደለም የሚሆነው እሷ ትሄዳለች እግሯን በዚህ ሰውነቷ ትስባለች አይደል የሚሆነው አመኙ ከዚህ በኋላ አይሰራም ምንም አስተዋጽኦ ማድረግ የለበትም እሱ ሲሆን የበለጠ እናምንሻለን ስለዚህ እነሱ ነገሮችን አስተካኪ አብዛኛው ነገር ወድጃለሁ ጥሩ ነው ከጥቂት ደቂቃ በኋላ ውጤት ይነገራል መልካም ድል ማነው እሱ የሚቀሰቅሰኝ? ወይ ኦቴሎዬ አንተ ነህ እንዴ እኔ ጌታ? ና ና እረፍት አድርግ ና ይሻልሃል እኔ ጌታ። ጸሎት አልከኝ እኔ ጌታ። ምን ማለት ነው? አውቃለሁ የሞት ሞትን ሳልክድም ወደ አምላኬ ማጸናለው ምህረትን ካደረገልኝ የሰራሁት ኃጢአት እንኳን የለም ግን ልቤን ጭንቅ ጭንቅ ያለኝ ነው መንፈሴም ሰላም አላገኘም እንደዚህ ካዘንክልኝማ ጨክን አትገለኝም አንተን ማፍቀሪ ብቻ ነው ኃጢአቴን የማቀው ከተፈጥሮ ህግ ይወጣ ነው ሄስ በቀል ለፍቅር የሚሞቱት ሞት ስለተወደዱ መገደል ምን ነው ምን ነው ምን ነው ጥርስን አፋጨ ምን ነው ከንፈርክን አስነከሰ የደም ሽታ ነው መሰለኝ ሁለንተናህን ያራደ እሺ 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 ዝም ላለው ጸጥ ላለው ድምጼን አፌን አፍንና ፊት ለአድራጎት ሆቴሎ በቂ ምክንያት ስጠኝና ሐሰት ነው ሐሰት ነው ነፍስ ያሳልፋ ትሰጥ ማርያም ትቅጠፈኝ ሐሰት ነው በጠላት ወሬ አትበለጥ ይውረድብኝ የእግዜር በትር አረ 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 ጋፊው ራሱ መጥቶ ይመስክር ይኸው አምላኬ ይኸው አምላኬ ይቅር በለኝ አንተም ሁነኝ ምስክር አንተ ምህረት አድርግልኝ በእምነት ከማፍቀሬ በቀር ከቶንም አልበደልኩምና የቃሲዮም የሐሰት ወሬ ነው ከቶንም አልወደድኩት እንኳን እና ሌህ ላስበው በፍትወት አይን እንኳን አላየሁት ማረብክንም አሳልፌ መታሰቢያነት አልሰጠሁት ወይሺ ወድቆ አግኝቶት ይሆናል ማልልህ በእግዚአብሔር ወልድ በቃ በቃ ይምጣና ይጠየቅ ግልጹ ነገር ይታወቃል ልትገለኝም ከተገዘትክ ከዛ ኋላ ያደርሳል ወይሺ ቆይ ምን ብሎ ኦቴሎ አይለውም አይወጣውም አረ ከቶም አይወጣውም ምን አንተ አንተ እርሱን በግፍ ብታስገድል ግፍ ነው ኦቴሎ ግፍ ነው ግፍ ነው ደሙ ትፋረድሃለች ግፍ ነው ግፍ ነው ኦቴሎዬ በደም በከልክ ሳትገለኝ ከሀገር ልሰደድ ከሰው አቅራቢያ ልወገድ ከአንተም አቅራቢያ ልወገድ ኦቴሎዬ በደም በከልክ ስመ ጉዳዩን ለሰሚ የጸሎት ጊዜ እንኳ ስጠኝ የጸሎት
ማን ስምሽ? ቤተልሔም። ቤተልሔምማ? ቤተልሔም ይሄ ነው። ይሄ ነው። ጥሩ ነው የተጫወትሽው። ደስሞና ነው የተጫወትሽው። ጥሩ ነው። ጥሩ የባህሪ መውረስ የድምጽ ማወጣት ጥሩ አለሽ። ቅስቀሳሽ ጥሩ ነው። አልጋው የለም ግን አስመስለሻል። ሱም ሲመጣ ካለው ግብግብና ክርክር የተቻለሽን ያህል ተጫውተሻል። ስትሞችም አማማትሽ ያው አንቆ ስለሚገልሽ ስቴፖቹን ጠብቀሽ በትክክል ሄደሻል። ሆኖም ግን በደም ባርኩ በዛ ሞመንት በዛ ሰዓት ጥፊያን ጨረቃ ብሎ እሱ ሲል ካለው እንትን ጋር ልክ አላለም በቃ ቲያትር ነው ብለሽ ያልሽ መስላል እና ለዛ የድምጽሽ ለመሞት የተዘጋጀ ወይም ለሚሞት ሰው የሚሆን አይነት ፍርሃትና ድምጸት አልወጣም። የበለጠ ባህሪው ውስጥ ገብቶ አንቺ ውስጥ ገብቶ ያቺ ምታሳዝን ደስደሞና ያቺ ውብ የሆነች ደስደሞና ያቺ በተላቁ መዳፍ ውስጥ የምትወድቅ ደስደሞናን በደም ባርገን አላየንም። ተመክሯል ግን ብቃት ያለው ነገር አይደለም። ድምጽሽ አንዳንድ ጊዜ ወደ አፈንጫሽም ይሄዳል። የፊትሽ ኤክስፕሬሽን ብዙ የለው ሙት ነው ፊትሽ። ስትኮሳተር ወይም ስታለቅሽ ወይም ስትለምኙ የሚያሳዝን ፊት ምን ሁሉም ላይ አንድ አይነት ነው ያየሁት። ግን ጥሩ ተጫዋች ነው። ጎበዝ ተዋናይ ሌሎች ቲያትሮችን በመጫወት ምቺ ጎበዝ ተዋናይ መሆንሽን ማስመስከር ይቻላል። ውጤቱን እንግዲህ ከጓደኞቼ ጋር ከዳኞቹ ጋር እንሰጣለን። ለጊዜው ለነሱ ልስጣቸው። እሺ ቤተልሔም እንኳን ደህና መጣሽ። ደስደሞና እዚህ ትዕይንት ላይ ያለውን ድባብ ካላገኘሽላት በጣም ነው የምትተላለፉት። ምን ምን አለው መሰለሽ፣ እዚህ ጋር ፍቅር አለው አይደል? ስስት አለው። የመጨረሻ የሞቷ ልመና ራሱ እሱን ለማዳን ነው የምትለምነው። አንቺ ለቃሲዮ ያደረግሽው ለቅሶ ለኦቴሎ ነው የሚሆነው። በጣም በዛ የቃሲዮ ቃሲዮና ለሚገለው በደንብ ከልክ የምትለው ለሱ ያደረግሽው ለቅሶ በጣም እንትን አለ። ኖ እሱ የቃሲዮ መሞት ብቻ አይደለም የሚያሳስባት፣ አክቹአሊ ነፍሷ በጣም ንጹህ ነው ደስደሞና። ግን ምን አለ መሰለሽ፣ ከዛ በፊት ታሪኩ ላይ እሱ ጥቁር ስለሆነ ሙር ነውና ለሱ ነጯ ልጃችን አንድርም ብሎ አባት ተከራክሯል። እሷ ደግሞ ኃላፊነት መውሰድ እፈልጋለሁ ብላ ወስዳለች፣ ማአት ነጮች ባሉበት። አሁን ያ እንደዛ የተመካችበት ፍቅሯ ያ የተመካችበት ኦቴሎ እንዳሉት ቀሽም ሆኖ ሊገኝ ነው። ያውም በወሬ ያውም በቅናት። ስለዚህ እሱን ማዳንም ትፈልጋለች። ተው በደማት በቃ አትግደልኝ፣ እኔ ካገልሽሽል እኔ ከገደልክማ ያ እንዳሉት የባሪያው ደንቆሮ ያልሰለጠን እንዳሉት ትሆናለህ ነው። እና እሱን ስሜት ካላገኘሽው እንዳለ ነው የምታጭው። እና ቃላቶች ብዙ ጊዜ እንትን አላቸው፣ በጣም ቫልዩ አላቸው። በተለይ እዚህ ላይ እሱ አንድ ሀሳብ በተናገረ ቁጥር እሷ የምትናገረውን ሰምተሽው ከሆነ ኮምፕሊትሊ አዲስ ሀሳብ ነው እዚያ የምትመጣው፣ ያደገ ሀሳብ። ማንም የሚቀሰቅሰኝ ትላለች፣ የዛኔ ምንም የምታውቀው ነገር የለም። ከዛ ስታይ ኦቴሎ ኦቴሎ አንተን እንዲና አረፍ መተኛት ፍቅር ሰላም አይደል። ከዛ ትንሽ ቆይ እንትና ልክ አይደለም፣ ጸሎትሽን ጸልይሻለሁ። ቀጥሎ መላከ ሞትን ታውቂያለሽ ወይ? የሞት ሙትን አልክድም ትላለች እሷ። ቀጥሎ እያለ እየከረረ ነው የሚመጣው። እንደዚህ አላደረግኩም ሲል እንዴ ማህረቤን ለእንትና ውጆ ምሎ ሲሰጠው አይቻለሁ ብሎ ደግሞ ኤቪደንስ ያቀርባል። ነገሩ ክርር እያለ ነው የሚሄደው እና በየንትኑ ዲቨሎፕመንት አለው ማለት ነው። እና እነዚህም በደንብ ብትይዣቸው ኖሮ በደንብ ትጫወቸው ነበር ብዬ አስባለሁ። መልካም እድል እንግዲህ። ቤተልሔም ጥሩ ነው፣ ድምፅሽ ጥሩ ነው፣ ቁመናሽ በጣም ያምራል፣ ከአለባበስሽ ራሱ በጣም አሪፍ ነው። ምንድነው እኔ አሁን የስሜት ሽግግሮች ላይ ነው አሁን እንትኑ። መጀመሪያ ላይ አታምንም፣ መጀመሪያ ላይ ፍቅር ሰላም ነው ሳሚ እንዳለው። ከዛ የሚያወራላት ነገር አለ እንትን አላለችውም። ከዛ ግራ መጋባት አለ። ከዛ ልክ ነገሩን ስትረዳው ደግሞ ድንጋጤና ለማስረዳት መሞከር አለ። ከዛ በኋላ ደግሞ ለእሱን ለማዳን የምትሞክረው ነገር አለና ይሄ እድገት ፍሎውን ጠብቆ ካልሄደ እንትን ይልብሻል። አሁን ለምሳሌ አንዳንድ ቦታ ላይ በፍርሃት መናገር የነበረባትን በቁጣ ትናገረዋለች። ይሄ አሁን በደንብ ስሜቱን በትክክል ፍሎውን ጠብቆ ካለመረዳት የመጣ ነው። ስለዚህ እንዲህ አይነት ነገሮችን ለወደፊቱ በደንብ ስሪ። ሌላው ነገር ተመሳሳይ ስለሆነ አልደግመውም። መልካም እድል። እንግዲህ ከተወሰነ ደቂቃ በኋላ ውጤትሽን እነግርሻለን። መልካም እድል።
ተወዳዳሪዎቻችን በዚህ መንገድ እንግዲህ ዝግጅታቸውን አቅርበዋል። ምንድነው ግን ሞራል ነገር አይታየኝም። እንግዲህ በአልባሳትም በሜካፕም እጅግ በጣም ደምቀው ነበር። ጠቅላላ አርጋችሁ ሞራላችሁን ብትለግሷቸው ደግሞ በጣም አሪፍ ይሆናል። ዳኞቹ እንዴት ናችሁ? ደህና ነን። መልካም። እንግዲህ አሁን ውጤት የምንሰጥበት ሰዓት ላይ ነው የምንገኘው። 10ቱን ተወዳዳሪዎቻችን ወደዚህ እንጋብዛለን። ከዛም እንግዲህ ውጤቱን በይፋ እናሳውቅ ይሆናል። 10ቱን ተወዳዳሪዎች ወደዚህ ወደ መድረኩ ጋብዛለሁ። በሞራላችሁ ተቀበሏቸው። ከነዚህ 10 ተወዳዳሪዎች ውስጥ ማን ለሚቀጥለው ዙር ያልፋል? ማንስ ደግሞ ቀጣይ ውድድሮች ሲካሄድ ብቅ ብሎ ከእንደገና ይወዳደራል የሚለውን ዳኞች የሚፈቱት ይሆናል። ወደ እናንተ አልፋለሁ። ወደ ዳኞች ገነ ንጉሴ እስኪወጣበ ሰናይ አሻግሬ እና ሄርሜላ ቱሉ አቅም እንዳላችሁ አሳይታችኋል። 4 ዙር ስትመጡ እኛንም ተመልካችንም ማሳመናችሁን የመጣችሁት አቅም እንዳላችሁ ከዛ ሁሉ ተወዳዳሪ መሃል አሳይታችሁናል። ስለዚህ የዛሬው ውጤት ማለት አትችሉ ማለት አይደለም። እሺ ገነስ ንጉሴ፣ ሰናይ አሻግሬ፣ ሄርሜላ ቱሉ። ገነስ ንጉሴ በሽርፍራፊ ውጤቶች ምክንያት ወደሚቀጥለው ዙር አላለፍሽም። ሄርሜላ ቱሉም እስከዛሬ አሪፍ አሪፍ ነገሮች ነበሩሽ። ዛሬም በነጥብ 1 በአንድ 65.1 ተብላ በነጥብ 1ዋ ማለት ነው። በሷ ተርፈሽ ወደሚቀጥለው ዙር አልፈሻል። ስለዚህ አንቺ ልጅ ሰናይ አሻግሬ ለዚህ ዙር አልተሳካልህም። ኤልሳቤት ነጋሽ፣ ሚኪያስ እንዳለ። ኤልሳቤት ነጋሽ፣ ሚኪያስ እንዳለ እና ናሆም በየነ ብዙዎቻችሁ የምር በጣም ነው። አሁን እዚህ ስናወራ ሲደመር ውጤታችሁን ስናየው እየደበረን ነበረ እና ኤልሳቤት ነጋሽ ወደሚቀጥለው ዙር አልተሳካልሽም። ሚኪያስ እንዳለ አንተም እንደዚሁ ወደሚቀጥለው ዙር አልተሳካልህም። ናሁን በየነ በነጥብ 1 65.1 አይደል ቅድም ያልኩት፣ በነጥብ 1 በልጣ ነው እሷ ወደሚቀጥለው ዙር ያለፈችው። ግን አንተ ቆይ ተከርኑ ይብሰል፣ እዛ ጋር ቆምልኝ፣ ሁለቱን ላሰናብት። እሺ ሜሮን ተሾመ፣ ሄርሜላ ኤፍሬም፣ ቤተልሔም ይሄ ነው። ፐርፎርማንሳችሁን በጣም ነው የወደድነው። እናንተም በጣም ነው የወደድናችሁ። እስከዛሬ ቆይታችሁ አሪፍ ነበር። ከዚህ በኋላ ስለማንገናኝ በጣም ቅር ይለናል። ሶስታችሁም አልተሳካላችሁም። ማን ቀረኝ? እሺ ማህሌት ካሳ፣ ማህሌት ካሳ እና ናሁን በየነ። ማህሌት ከዚህ በፊት በነበሩሽ ፐርፎርማንሶች ብዙዎቹን በጥሩ ውጤት ያለፍሽው አይደል? እና ሁሌም እንላለን ባለፈው ውጤቶቻችን ብዙ ጊዜ ለሚቀጥለው እንትን ዋስትና አይሆኑም። ሁሌ በዛሬ ፐርፎርማንሳችን ነው የሚታየው። እና በትንሽ ነጥብ በነጥብ 3 ምክንያት ወደሚቀጥለው ዙር አልፈሻል። ማህሌት ካሳ 68.3፣ ሄርሜላ ቱሉ 65.1፣ ናሆም በየነ 65። ናሆም በተጠባባቂነት ነው አሁን የምንይዝህ። ከሌሎች ተወዳዳሪዎች ተጠባባቂዎች ጋር ውጤት ታይቶ የሚያሳልፈው ከሆነ እንቀበላለን ማለት ነው። ስለዚህ ማለፍ መውደቅ ገና አለየለትም። ስለዚህ ከ10ሩ ተወዳዳሪዎቻችን ሁለቱን አግኝተናል ማለት ነው። ሁለቱ ደግሞ ምርጫ ያደርጋሉ፣ ፍቅራቸውንም በዛው ይገላለጻሉ።
እግዲ ወደሚቀጥለው ዙር ማለፋቸው ከተረጋገጠ ደግሞ ምርጫ አድርጋሉ ከማን ከየትኛው ዳኛ ጋር አብሮ በስልጣና መቆየት ይፈልጋሉ የሚለው እነሱ ይመርጣሉ ዳኞች ደግሞ መቀበላችሁን ትገልጻላችሁ ለመቀበል በደንብ መፍታችሁ ነው እግዲ ወደሚቀጥለው ዙር ላይ ከዳኞች ጋር ካንዳቸው ጋር ስልጣና ይኖራቸዋል አሪፍ ቆይታ ታረጋላችሁ እግዲ 3 ዳኞች አሉ ተስፋ ያለ ሳሚ መሲ መሲ ዳው I'm going to go to the house. እኔ እነሱ ቢመርጡ ይሻላል ባይነኝ ይመርጠኝ ሳይላ አረታው ሰደኝ አሁን ለስለስ ያለጉኑና ሳይታል ለምርጫ ከባድ ነው ብዬ ነው በርግጥ ለምርጫ ከባድ ነው ግን እኔ ሳሚን መርጫለሁ ተስፋዬ ሲማ ሳሚ እኔ ደግሞ መሲን መርጫለሁ ስለዚህ ዛሬ ድድራችን በዚያ በቃል ማለት ነው እናንተ መልካም ድል መልካም ጊዜ ሆነላችሁ እዚህ በጣም እናመሰግናለን ወድድሩ እንዴት ነበር ተወዳዳሪዎች እንግዲህ የየራሳቸውን የሆነ ጥረት ያደረጉ ነው የሚገኙት ለካራክተራቸው ይቀርባል የሚሉትን አልባሳት ሜካፕ እየተጠቀሙ ነው የሚገኙት እነማን እንግዲህ 24 ተወዳዳሪዎች ውስጥ ገብተው ስልጣና ይወስዳሉ የሚለው እጅግ በጣም አጓጊ ነው እንግዲህ ሳምንት እንገናኝ 24 ውስጥ የሚገቡ ተወዳዳሪዎች ይዛን ደግሞ የተለያዩ ስልጣናዎች ካሰልጣኞቻቸው ጋር የሚወስዱ ይሆናል ማለት ነው ሳምንት ያገናኘን መልካም ጊዜ